ሃይ ጋይስ እንዴት ናችሁ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ቪዲዮ ቤታችን ውስጥ ሰሞኑን በዚህ በተፈጠረው ቫይረስ ምክንያት ሁላችንም ቤት ውስጥ ነን ያለነው። ስለዚህ ራሳችንን እንዴት ቴክ ኬር እንደምናደርግና ውጪ ሄደን ሰርቪስ ማግኘት የማንችላቸውን ነገሮች ቤት ውስጥ በቀላሉ እንዴት ማድረግ እንደምንችል ነው። ለምሳሌ ቅንድባችንን ወተን መቀንደብ ለማንችል ሰዎች በቀላሉ በቅንድብ መላጫ ቅንድባችንን ትንሽ ማስተካከል እንችላለን። እንዲሁም የራሳችንን ጥፍር፣ ፊታችንን እንዴት እንደምንከባከብ ቤት ውስጥ ይህን ቪዲዮ ይዤላችሁ ቀርቤያለሁኝ። እንደምታዩት ይሄ የፊት ጸጉር መላጫ ነው እና የፊታችሁን ሙሉ ጸጉር መላጨት ትችላላችሁ። እንዲሁም ቅንድባችሁን፣ አፋችሁ ላይ ጸጉር ካለ ማስተካከል ትችላላችሁ። እኔ ቅንድቤን የምትሰራኝ ልጅ ስራ ላይ ስላልሆነች ቤት ውስጥ እንደዚህ አድርጌ ያስተካክላለሁኝ። ከዛ በመቀጠል ደግሞ ፊቴን ራሴ ቤት ውስጥ በምሰራው የፌስ ማስክ ቴኬር አደርጋለሁ ማለት ነው። ይህንን ማስክ ለመስራት የሚያስፈልጋችሁ ማርና እርድ ነው። አንድ ማንኪያ ማር እንዲሁም ሩብ ማንኪያ እርድ አድርጋችሁ ይህንን የፊት ማስክ መጠቀም ትችላላችሁ። የምጠቀመው የሃንሲም ስኪን የእርድና የማር የመኑካ ማርም ያለበትን የፊት ማስክ ነው ለጊዜው። ይህንን ማስክ ከተቀባው በኋላ ፊቴን ታጥቤ በንጹህ ፊት ላይ ፊቴን ከተቀባው በኋላ ወደ 20 ደቂቃ የሚሆን አቆየዋለሁኝ ማለት ነው። እዚህ ቤት ውስጥ በምንቆይበት ጊዜ ራሳችንን ቴክ ኬር ማድረግ ጥሩ ነው። ውሃ መጠጣት፣ ጥሩ ጤነኛ የሆኑ ምግቦችን መመገብ ለቆዳችንም ለሰውነታችንም ይረዳል። ሌላ በጣም ብዙ ቦታዎች የተዘጉ ደግሞ እንዲሁ የጥፍር ቤቶች፣ የጸጉር ቤቶች ሁሉ ተዘግተዋል። ስለዚህ ቤት ውስጥ እኔ ፌስ ማስኬን በማደርግበት ጊዜ ራሴ ጥፍሬን አስተካክላለሁ ማለት ነው። ሶ እንደምታዩት ፌስ ማስኩ ወይም የፊት ማስኩ ወደ 20 ደቂቃ ፊቴ ላይ መቀመጥ ስላለበት በዛው ጥፍር ቀለሜን አስለቅቄ እንደምፈልገው አድርጌ ሞርጄ ቤት ውስጥ ያለኝን ጥፍር ቀለም ቀባለሁ ማለት ነው። ራሳችንን ለመንከባከብ ግዴታ ሁልጊዜ ውጭ መሄድ የለብንም። ሌላ ቦታ ሄደን ሰርቪስ መጠበቅ የለብንም። ኢቨን ዶ ጥፍር መሰራትም ቅንድብ መቀንደብም ደስ በሚል ባለው ጊዜ ግን ራሳችንን መጣል የለብንም። ስለዚህ ቤት ውስጥ ጥፍር ቀለሞቻችንን እየተቀባን ቅንድባችንን መቀንደብ ካለብን ራሳችንን እየቀነደብን ራሳችንን መንከባከብ እንችላለን ማለት ነው። ሶ ጥፍር ቀለሜን ካስለቀኩኝ የጥፍሬን ቆሻሻ ካጸዳው በኋላ እጄንም በዛው ትሪትመንት ማስክ እንዲሆነው ቅባት እቀባና ጓንት አረግበታለሁኝ። እጃችሁ በጣም ለሚደርቅ ሰዎች ይሄ ቆንጆ የእጅ ትሪትመንት ነው። ወፈር ያለ ፕሮዳክት አድርጋችሁ እሱን ጓንት ብታደርጉበት እጃችሁን በደንብ ሞይስቸራይዝ ያደርጋል ማለት ነው። የማርና የእርድ ማስኪን ከታጠብኩኝ በኋላ አሁን ደግሞ ሁለተኛ ማስክ አረጋለሁ ፊቴ ላይ። ይሄም የወረቀት ማስክ ነው፣ የሺት ማስክ ይባላል። እነዚህ ማስኮች በጣም ርካሽና አፎርደብል ናቸው። በዛውም ልክ ደግሞ በጣም ውጤታማ የሆኑ የፊት ማስኮች ናቸው። የወረቀት ማስኮች ብዙ ጊዜ ቆዳን ሃይድሬሽን ወይንም የቆዳን እርጥበት ለመጨመር በጣም ይረዳሉ። ደረቅ ፊት ላላችሁ ሰዎች እነዚህን ማስኮች ኦንላይንም ወይንም ከአካባቢያችሁ ያሉ ሱቆች ገብታችሁ ገዝታችሁ ብትሞክሯቸው በጣም ቆንጆ ነው። በየቀኑ ማድረግ ትችላላችሁ። ቆዳችሁ በጣም ድርቀት ላለው ሰው እኔ በጣም ነው የምወዳቸው። በሳምንት ሶስቴ ሁለቴ ያደርጋለሁኝ። ፊታችሁን ማስክ ስትቀቡ አንገታችሁን፣ ደረታችሁን፣ እጃችሁ ሰው ማስካችንን ፊታችን ላይ ካደረግን በኋላ አሁን ጥፍራችንን ነው ደግሞ የምንቀጥለው። ይሄ መልታይ ታስኪንግ ወይንም በአንድ ድንጋይ ሁለት ወፍ ይባላል አደለ? ሰው ፊት ማስኬ ለ10-15 ደቂቃ በሚቀመጥበት ሰዓት ቢዚም ብንሆን የምንሰራው ስራ ከሌለን እንዲሁም እጃችንን ደግሞ መንከባከብ እንችላለን። አሁን የምጀምረው የቤዝ ኮት ወይንም የጥፍር ማጠንከሪያ በመቀባት ነው። ይሄም የምቀባቸው ቀለሞች ጥፍሬን ከለሩን ስቴን እንዳያደርጉት እና እንዳይጎዱት ይረዳል። በዚህ መካከል ላይ ያ የጥፍር ማጠንከሪያ እስኪደርቅ ድረስ ደግሞ ፊቴን መሳጅ አደርጋለሁ።
በጄድ ሮለር በጄድ ሮለር ነው እየተጠቀምኩ ያለሁት። ይሄ የሃንሲም ስኪን ኬር ነው። ኤኒ ማሳጅ ማድረጊያ ማድረግ ትችላላችሁ፣ ማንኪያም መጠቀም ትችላላችሁ። ግዴታ ጄድ ሮለር መሆን የለበትም። ይህም የሚረዳው ፕሮዳክቶቹ ወይም የወረቀት ማስኩ ላይ ያለው ንጥረ ነገር ወደ ቆዳችን በደንብ ዘልቆ እንዲገባ ምርቶቹን ይገፋዋል ማለት ነው እና ቆንጆ ሃይድሬሽን ወይም የቆዳ እርጥበት እንድናገኝ ይረዳናል። ቆዳችንንም ብለድ ሰርኪሌሽን ወይም የደም ዝውውሩንም ቆንጆ እንዲሆን ይረዳል ማለት ነው። ፊቴን ማሳጅ ካደረግኩኝ በኋላ ወደ ደግሞ ጥፍሬ እመለሳለሁኝ። ሰው የራሴን ቤት ማኒኪር ከጨረስኩኝ በኋላ አሁን ደግሞ ይሄንን የወረቀት ማስክ አንስተን ፊታችንን መጨረስ እንችላለን ማለት ነው። ፊቴን ለመጨረስ የምጠቀመው የሃንሲም ስኪን ዘይት ነው። ፊታችሁ ማስክ ከተቀባችሁ በኋላ ያው ሲረምም ሎሽንም መጠቀም ትችላላችሁ። እኔ ፊቴን አሁን ዛሬ እንዳያችሁት በደንብ በእርድና ማር ማስክ እንዲሁም ደግሞ በወረቀት ሺት ማስክ ሃይድሬሽን ማስክ ስላለው ከዚህ በላይ ሌላ ክሪምም ሲረምም መጨመር አልፈለግኩኝም። ስለዚህ በሃንሲም ስኪን ኦይል ጨርሳለሁኝ። ዘይት ሁልጊዜ ስትጠቀሙ ማወቅ ያለባችሁ ሁለት ነገር አለ። ፊታችሁ አንደኛ ነገር እርጥብ መሆን አለበት፣ ዘይት ብቻ የምትጠቀሙ ከሆነ ሶ ፌስ ማስኩ ሳይደርቅ ነው በዘይት ፊቴን ማሳጅ እያደረግኩ ያለሁትኝ። ሁለተኛው ደግሞ ዘዴ ዘይትን መጠቀም ያለባችሁ ወይም ፌሻል ኦይሎችን መጠቀም ያለባችሁ የስኪን ኬራችሁን እንዳለ ከተከታተላችሁ በኋላ ነው። ለምሳሌ ሲረም፣ የአይን ክሬማችሁን፣ የፊት ክሬማችሁን ካደረጋችሁ በኋላ ሞለኪውላቸው ትልልቅ ስለሆነ ያንን ነገር ለመዝጋት በዘይት መጨረስ ትችላላችሁ። ሶ ወይ ፊታችሁን ታጥባችሁ እርጥብ እንዳለ በዘይት መጨረስ ትችላላችሁ፣ ወይንም ፌስ ማስክም ካደረጋችሁ እርጥብ እንዳለ እንዲሁም ስኪን ኬራችሁን ከተጠቀማችሁ በኋላ ማለት ነው። እንደምታዩት በጄድ ሮለሬ ትንሽ መሳጅ አረገዋለሁ። ያ ዘይት ደግሞ ድጋሚ ዘልቆ እንዲገባ ወይንም በእጃችሁ መሳጅ ማድረግ ትችላላችሁ። ስለዚህ የቤቴን እንክብካቤ በዚህ ጨርሳለሁኝ ማለት ነው። እናንተም ራሳችሁ ቤት ውስጥ ባላችሁ ጊዜ ራሳችሁ እንደዚህ ተንከባከቡ። ጥርሳችሁን ስሩ፣ ቅንድባችሁን ቀንድቡ፣ ፊታችሁን ማስክ አድርጉ፣ ወይንም ሶስቱንም አንድ ላይ እኔ እንዳደረግኩት ማድረግ ትችላላችሁ። በጣም አመሰግናለሁ ይህን ቪዲዮ ስላያችሁ። ይሄ ቪዲዮ ይጠቅማል ብሏችሁ የምታስቡት ሰው ካለ ሼር አድርጉ፣ ሰብስክራይብ ማድረግ እንዳትረሱ፣ ኮሜንት ጻፉልኝ። እንዲሁም ደግሞ እነዚህን ፕሮዳክቶች ወይንም እነዚህን የነገርኳችሁን ነገሮች ከተጠቀማችሁ ታግ አድርጉኝ፣ ኢንስታግራም ላይ ፎሎ አድርጉኝ። በየቀን እንድንገናኝ ወዳችኋለሁኝ። ውሃችሁን ጠጡ። በሰላም ያገናኘን።